አድማጮች ዛሬ ለገበያ ወራት የሚሆን ፍቱን ባህላዊ ገቢር ነገራቸዋለሁ። አንዳንድ ሰው ላይ ገበያው ጸጥ ይላል፣ አንዳንድ ሰው ላይ ደግሞ እንደ ጉድ ይጎርፋል። ዛሬ ለዚህም ይሆን ፈጣንና አስገራሚ የተፈጠነ ገቢር እነግራቸዋለሁ። ከታች ቪዲዮ ላይ የምትመለከቷትን የክትክታ ተቀጽላ ከነጭ ጣን ጋር ስራ ቦታ ውስጥ ማታ ማታ ወይም ጧት አጭሽ ወይም አጭሺ ገበያ የሚገረግር መንፈስ ይወገዳል። የተዘጋ ገበያም ይከፈታል። የተፈተነ ገቢር ነው። ምን ትጠብቃላችሁ? ዳይ ወደ ተግባር። ታዲያ ቻናሉን ሰብስክራይብ ማድረጉን አይርሱ። ኢትዮጵያዊነት ታላቅነት።